ዛሬ ባለትዳሮች ሊሰሙት የሚገባ በጣም ወሳኝ የሆነ ነጥቦችን ነው ማንሳላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። አላህ ሱብሃነሁ ወተዓላ የሰው ልጆችን ጥንድ አርጎ ይፈጥራቸዋል። ከዛም በኋላ እንዲጋቡም ያዛቸዋል። ሁለት ጥንዶች አንድ ላይ በሚኖሩ ሰዓት ታዲያ ተዋደው በጣም ተፈላልገው እንዲሁም አንተ ትበስ አንቺ ትብሽ ተባብለው እንዲኖሩ አላህ ሱብሃነሁ ወተዓላ ይመክራል። በዚህ ሰዓት ታዲያ ግዚያቶች እየረዘሙ በሄዱበት ሰዓት ላይ የሆነ ችግር ሊፈጠር ይችላል። ያም ችግር ምንድነው? የመሰላቸት ሁኔታ ማለት ነው። ፍቅራቸው ይቀዘቅዛል። ወዳጅነታቸው ወደኋላ እየሸሸ ይመጣል። እንዲሁም አብረው የመወያየትና የመመካከር ሁኔታቸው እየቀነሰ ሊመጣ ይችላል። ታዲያ ይህ ነገር ሊመጣ የሚችልበትን ነገር እንዲሁም እንዴት ነው እንደዚህ አይነት አደጋዎች በሚመጡ ሰዓት ምልክቶች እንዴት ነው ሊታወቁ የሚችሉት የሚለውን ዛሬ 9 ነጥቦችን በማንሳት ግልጽ ላደርግላችሁ ፈልጋለሁ። ስለዚህም ይህ መልእክት በጣም ጥብቅና ወሳኝ የሆነ ለሰው ልጅ ሁሉ የሚጠቅም የሆነ ስለሆነ ለሰዎች ሼር በማድረግ እንድታደርሱልኝ በአላህ ስም ጠይቃችኋለሁ። አላመቱል ብሩድ አልዓጢፍ በይን አልአዝዋጅ። በሁለት ጥንዶች መካከል እኮ ፍቅራቸው ያ ሲጧጧፍ የነበረው በሚጋቡ ሰዓት የነበረው ፍቅራቸው እየቀዘቀዘ መሆኑ የሚያሳዩበት ምልክቶችን አሁን እጀምራለሁ። የመጀመሪያው ኢንዒዳሙል አሐዲሲ በይን አልአዝዋጅ፣ በሁለት ጥንዶች ወይም በሁለት ባለትዳሮች መካከል እኮ መነጋገር መጥፋቱ ነው። መነጋገር መመካከር ከጠፋ የመጀመሪያው ምልክት እየታየ ነው ያለው ማለት ነው። በመጀመሪያ ሲጋቡ እየተመካከሩ እየተነጋገሩ ነገሮችን በንግግርና በምክክር እየተገበሩ ባሉበት ሰዓት ላይ የሆነ ሰዓት ግን ይህ ነገር እየጠፋ ሊመጣ ይችላል። በመሰላቸት እንዲሁም የአንዱን ንግግር አንዱ በመናቆ የተነሳ ሊሆን ይችላል፣ ወይም ሌላ ምክንያት ሊኖር ይችላል በመሃላቸው። ነገር ግን በመሃላቸው ቁጭ ብለው መነጋገር ሲጠፋ የመጀመሪያው ምልክት እየጀመረ እንደሆነ ሊታወቅ ይገባል ማለት ነው። ሁለተኛ ተጀንቡ ሙማረሰት አላቀት አልሐሚማ፣ በጣም ጥብቅ የነበረ ወዳጅነታቸውና ጥብቅ የነበረው ግንኙነታቸው ያ ነገር እንዳይቀጥል የማድረግ ሁኔታ ሲፈጠር ነው ሁለተኛው ምልክት። ይህ ማለት ምን ማለት ነው? ለምሳሌ ሚስት ባሏ ጋር በጣም መቅረብና በጣም መወያየት በምትፈልግ ሰዓት እንዲሁም ፍቅሯን ለማደስ ብላ እየቀረበች እንዲሁም የተለያዩ ነገሮችን እያደረገች ባለችበት ሰዓት ባል እየሰለቸ ከመጣ ሊያደርግ የሚችላቸው ብዙ ምክንያቶች አሉ። ከነዛ መካከል ምክንያትን እየፈጣጠረ ከሷ የሚርቅበትን መንገድ መፍጠር ማለት ነው። ለምሳሌ ምግብን በአንድ ማዕድ እየበሉ የሚቀጥሉ የነበሩ ባለትዳሮች የሆነ ሰዓት ላይ ግን እሱ ምክንያቶችን እያቀረበ የተለያዩ ሰዎች ጋር አብሮ መብላት ወይም ደግሞ ሰዎችን እያመጣ እሷ ጋር እንዳይበላ ለማድረግ መሞከር ወይም ደግሞ ውጭ ለውጭ ምክንያትን እየተናገረ እኔ አሁን ቢዚ ነኝ፣ እኔ አሁን እንዲህ ነኝ እያለ ውጭ ለውጭ ምግብ መብላት የሚጀምር ከሆነ ይህም አንዱ ምልክት ሊሆን ይችላል። ሶስተኛው አደሙ ተዕቢር አን መሻዒር አልሑብ፣ በፍቅር ዙሪያ ላይ አለመነጋገርና ፍቅርን አለመግለጽ ነው ሶስተኛው። ይህም አደጋ ውስጥ የሚከት የሆነ አንዱ ነገር ነው። ለምሳሌ ባል ሚስቱን አፈቅርሻለሁ፣ ወድሻለሁ፣ የኔ ውድ፣ የኔ ፍቅር ማይላት ከሆነ እንዲሁም በተመሳሳይነት እሷም እንደዚህ አይነት ንግግር ቃላቶችን ማትናገር ከሆነ እዚህ ላይም ችግር አለ፣ ክፍተት አለ ማለት ነው። መጀመሪያ እንደዚህ አይነት ነገርን አስለምዷት ወይም እሷ አስለምደው ከሆነ በኋላ ላይ ግን እየተሰላችሁ ሲመጡ እንደዚህ አይነት ቃላቶችን መጠቀም እየከበዳቸው በሚመጣ ሰዓት በመሃላቸው የመሰላቸትና የመራራቅ ነገር እየጀመረ እንደሆነ የሚያሳይ የሆነ ምልክት ነው ይህ ምልክት። አራተኛው ደግሞ ተስዊዱል አኽጣ ስህተቶችን ማደን ነው። አራተኛው ስህተቶችን ማደን ማለት ምን ማለት ነው? አላህ ሱብሓነሁ ወተዓላ የሰው ልጆችን በሚፈጥራቸው ሰዓት ከነ ስህተታቸው ነው የፈጠራቸው። የሰው ልጅ ሆኖ ማይሳሳት የለም። ነገር ግን በመሃል ላይ ስህተቶችን ጥቃቅን የሚባሉትም ይሁን ትላልቅ የሚባሉት ስህተቶችን እየለቃቀሙ ለጸብ መንስኤ እንዲሆን ማድረግ ማለት ነው። እሷም ቢሆን እሱ የሚሳሳቱት በጣም ብዙ የሆኑ ስህተቶች ሊኖሩ ይችላሉ። ነገር ግን ስህተቶች የሚታረሙበት መንገድ ይኖራል። የሚታረሙበት መንገድ ላይ ፎከስ ሳያደርጉ ስህተቱ ላይ ብቻ ፎከስ እያደረጉ እያንዳንዷን ስህተት በመለቃቀም ምናልባት ብርጭቆ ውሃ ያለበት ብርጭቆን ሳታቅ ደፍታ ሊሆን ይችላል፣ ወይም ከዛም ያነሰ የሆነ ስህተት ሊኖር ይችላል። አጋጣሚዎች የፈጠሩትን ስህተቶች ሁሉ እየለቃቀሙ ለጸብና ለመጣላት መንስኤ ማድረግ፣ ይህም አንዱ ምልክት እንደሆነ ሊታወቅ የሚገባው ነው። አምስተኛ እፍትዓሉል ኺላፋት በይነሁማ፣ በመካከላቸው ላይ ኺላፍ ልዩነትን ሊፈጥር የሚችል ነገር መፍጠር፣ ስራዬ ብሎ መፍጠር ማለት ነው። እንግዲህ ባል ሚስትን ካልፈለገ ስራዬ ብሎ ልዩነትን ሊፈጥር የሚችል የሆነ ነገር መፍጠር። በመካከላቸው አንድ ልጅ አለ ብለን እናስብ። ያ ልጅ የሚማርበት ትምህርት ቤት ቅርብ የሆነና ሙስሊም ትምህርት ቤት ሊሆን ይችላል። ነገር ግን እሱ ለመጣላትና ኺላፍን ልዩነትን ለመፍጠር ሲል ስራዬ ብሎ ያ ልጅ ሊማር የሚገባው እዛ ትምህርት ቤት መሆን አለበት፣ አንቺን ማመላለስ ግዴታሽ ነው ብሎ ምንም
እሷ ማትፈልገውና ፈጽሞ ምንም የማይጠቅም የሆነን ሐሳብ በማንሳት እሷን ለማሸነፍ ኺላፍን ለመፍጠር ሲል ብቻ መሞከር ማለት ነው። ይህም ተግባር ወደ ስልቹነት እየከተታቸው እንደሆነ የሚያሳይ የሆነ ተግባር ነው። ስድስተኛ ቀዳኡል ወቅቲ خارج المنزل ከቤቱ ውጪ ሆኖ አብዛኛውን ጊዜ ማሳለፍ። ከቤት ውጪ ሆኖ አብዛኛውን ጊዜ ማሳለፍ ብለን ስንናገር ምናልባት ምክንያት ከሌለው ማለት ነው። ምክንያት ያለው ከሆነ ችግር ላይ ኖሮ ይችላል። ወይም እሷም እንደዛው ምክንያት ሳይኖራት ዝም ብላ ከቤቷ ወጣ ሌላ ቦታ ላይ ጎረቤት ጋርም ሊሆን ይችላል ወይም ቤተሰቦቿ ጋርም ሊሆን ይችላል ካለ ምክንያት ዝም ብላ በፊት ያላስለመደችው ነገር በትዳራቸው ጊዜ ወይም በተጋቡበት ጊዜ ያልነበረ አዲስ የሆነ ባህሪ ከሆነ ይሄም የልዩነታቸው ምክንያት ሊሆን ይችላል። እንዲሁም ውስጣቸው እየተራራቀ እንደሆነ የሚያሳይበት ትልቅ የሆነ ምልክት ነው። ሰባተኛ الاهمال المتعمد لبعضهما አንዱ ሌላኛውን አውቆ ስራዬ ብሎ ችላ ማለት መጀመር። ይህም ከስልቹነት ውስጥ አንዱ ሊሆን የሚችልበት ጉዳይ ነው። ያ ማለት ምን ማለት ነው? ለምሳሌ ባል በጣም ታሞ ወይም ደግሞ እጁን የሆነ ነገር ቆርጦት ቤት ውስጥ ተንደርድሮ እየገባ ባለበት ሰዓት ላይ እሷ ችላ ብላ ነገሮችን ቀለል አድርጋ የምትመለከት ከሆነ ለሱ እንደማታስብለት የሚያሳይ ነገር ካሳየች፣ ወይም ደግሞ ሚስትም እንደዛው የሆነ ችግር ላይ ሆና እሳት በልቷት ሊሆን ይችላል ወይም ሙቅ ውሃ ተደፍቶባት ሊሆን ይችላል ወይም ደንግጣ ሊሆን ይችላል፣ ነገር ግን እሱ ምን ያስጮሻል ረጋቲም እንዴ ምናምን ብሎ መጀመሪያ ቅድሚያ የሚሰጠው ለሷ ለጮህቷ እንጂ ለሷ ለተጎዳችው ነገር ላይሆን የሚችልበት አጋጣሚ ከተፈጠረ፣ ይህ አውቆ ችላ የሚል አይነት ሰው ከሆነ ለምሳሌ ከዛ በፊት እንደዛ አይነት ባህሪ ያለው ሰው ከሆነ እንደ ባህሪው ሊያዝ የሚችል ነው። ነገር ግን ቀስ በቀስ የሚመጣ ከሆነ ይሄ ባህሪው የመሰላቸት ነገር ተጀምሯል ማለት ነው በመሃላቸው። ስምንተኛ زوال الغيرة نهائيا ሙሉ ለሙሉ ይሄ መቅናት የሚባለው ስሜት ፈጽሞ አለመኖር። መቅናት ወሳኝነት ያለው ጉዳይ ነው። ሚስት በባሏ ላይ ካልቀናች ትርጉም የለውም ማለት ነው ህይወታቸው። በተመሳሳይነት ባልም በሚስቱ ላይ መቅናት ይኖርበታል። ታዲያ በሰዓቱ በፊት እየተቀናኑ ባሉበት ሰዓት እንደዚህ አይነት ስሜት የሚፈጠር ከሆነ ችግር አለ በመሃላቸው ማለት ነው። ሙሉ ለሙሉ ቅናት የበረደ ጊዜ በመሃላቸው መሰለቻቸት ተጀምሯል። ወይም ደግሞ እሱ የሷ መሆኑ ፈጽሞ የሚታይበት መንገድ የለም፣ እሷም የሱ መሆኗ ፈጽሞ የሚያይበት መንገድ የለም ማለት ነው። ይሄ ከሆነ ደግሞ በመሃላቸው ትልቅ የሆነ የመሰለቻቸት ነገር ተጀምሯል ማለት ነው። ዘጠነኛውና የመጨረሻው ደግሞ አደሙ الشعور بالامان والثقه በሱ ላይ የመተማመን ወይም በሷ ላይ የመተማመን ነገር ፈጽሞ አለመኖር። እንዲሁም ደግሞ አማን ሰላም የመሆን ነገር በሷ ላይ በፍጹም የማይረጋጋባት ከሆነ ወይም በሱ ላይ የማትረጋጋበት ከሆነ እሱ ሲመጣላት ሰላም የማታገኝ ከሆነ እሷም እሱ ጋር ስትጠጋ ሰላም የማያገኝ አይነት ስሜት እየተሰማቸው ከሆነ ትልቅ የሆነ አደጋ ላይ እንደሆኑ በግልጽ የሚታወቅና የሚታይ ጉዳይ ሆኗል ማለት ነው። እንግዲህ እነዚህ 9 ነጥቦች አንድ ባለትዳር ላይ የተከሰቱ ከሆነ እነዚህ ባለትዳሮች እንደገና ተመልሰው ፍቅራቸውን ሊያስቡበትና ሊያድሱት የሚገባ ጉዳይ ነው ማለት ነው። ካልሆነ ግን ወደ ፍቺ ሊሄዱ የሚችሉበት ፐርሰንት በጣም ከፍተኛ ሊሆን ስለሚችል በጣም በጥንቃቄ እንደገና ፍቅራቸውን ሊያድሱ የሚችሉበትን አጋጣሚ መፍጠር፣ እንዲሁም እሱ እሷ ያለችበትን ወይም ደግሞ እሷ የሸፈነችውን ነገር ሌላ ሴት ሊተካው አይችልም ብሎ እንዲያምን ማድረግ ግድ ነው። እንዲሁም በተመሳሳይነት እሷም እንደዚህ አይነት ስሜት ውስጧ ላይ ልታሳድር ይገባል። በዚህ ሰዓት እንደገና ፍቅራቸውን ሊያድሱ የሚችሉበትን አጋጣሚ መፍጠር ይቻላል። በትዳር ውስጥ ሊኖሩ ከሚገቡ ወሳኝ ነገሮች አንደኛው ፍቅር ነው። ፍቅር በጣም ወሳኝ የሆነ ጉዳይ ነው። እሷ እሱን የማታፈቅረው ከሆነ እሱም እሷን የማያፈቅራት ከሆነ በጣም አደጋ ላይ ነው ያሉት ማለት ነው። በትንሹ ቢሆንም እንኳን መፈቃቀር ይኖርባቸዋል። እሱ ሌላን ሴት እንደሚመለከተው አድርጎ ከሆነ እሷን እየተመለከተ ያለው ትልቅ ችግር ውስጥ ነው ያለው። በተመሳሳይነትም እሷ እሱን በምትመለከተው ሰዓትና ሌላን ወንድ በምትመለከት ሰዓት ተመሳሳይ የሆነ ስሜት እያሳየች ከሆነ ትልቅ አደጋ ውስጥ ነው ያሉት ማለት ነው። ስለዚህ ባል ሚስት ሊለዩ ይገባል፣ ከሌላው ማህበረሰብና ከሌላው ጾታዊ የሆኑ ሰዎች ማለት ነው። ሌላው ደግሞ መተሳሰብ በመሃላቸው ወሳኝነት ያለው ጉዳይ ነው። መተሳሰብ ከሌለ አንዱ አንዱን የማያስብለት ከሆነ አብረው የሚኖሩበት ህይወት ስልቹ የሆነ ህይወት ነው የሚሆነው። መሰለቻቸት በጣም ይበዛል። በህይወቱ ላይ ተስፋ እንዲቆርጥ እሷም በህይወቷ ላይ ተስፋ እንድትቆርጥና እንዲሁም አንዱ ባንዱ ላይ የመታከት ነገር ይኖራል። እንዲሁም ቀኑ ሁሉ እየረዘመ ሊመጣ ይችላል፣ ሁለቱ አንድ ላይ በሚውሉ ሰዓት ማለት ነው። ሌላው ሶስተኛውና በጣም ወሳኝ የሆነው ነጥብ ደግሞ መቻቻል የሚባለው ነገር ነው። መቻቻል በሁለቱ መሃል ካልተፈጠረ እሱም እሷ ላይ ያሉ ችግሮችን እያንዳንዳቸውን ትንሽ
ትንሽም ይሁን ትልቅ ችግር ያነሳ ሊተቻት ይችላል። እሷም በተመሳሳይነት ልትተቻው ትችላለች። ለዚህ ሁሉ መፍትሄ ሊሆን የሚችለው ደግሞ መቻቻል የሚባለው ጉዳይ ነው ማለት ነው። እነዚህ 3 ነጥቦች ፍቅር፣ መተሳሰብና መቻቻል በትዳር ውስጥ በጣም ወሳኝነት ያላቸው ነጥቦች ስለሆኑ ልናጎለብታቸው የሚገቡ ጉዳዮች ናቸው። በሌላ ፕሮግራም እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።